ሰላም ቤተሰብ እንዴት ናችሁ? በዚህ ዓመት በየወሩ ለሚዘጋጁ ቻሌንጆች እንዴት መሳተፍ እንደምትችሉና አሁን የፊታችን ታህሳስ 15 ለሚጀምረው የዴሞ ትሬዲንግ ቻሌንጅ አካውንታችሁን እንዴት ሴትአፕ ማድረግ እንደምትችሉ በዚህ ቪዲዮ ያሳያችኋለሁ። ተከታተሉ። የመጀመሪያ እነዚህ ቻሌንጆች ላይ ለመሳተፍ የኤክስነስ አካውንት ያስፈልጋችኋል። የኤክስነስ አካውንት ከሌላችሁ ቴሌግራም ላይ ባስቀመጥኩላችሁ የቻሌንጅ ሊንክ በመጠቀም አካውንታችሁን ሴትአፕ ማድረግና ቬሪፋይ ማድረግ ይኖርባችኋል ማለት ነው። ይሄንን ሊንክ እዚሁ ዩቲዩብ ዲስክሪፕሽን ላይ ማስቀምጥላችኋለሁ ኦር ቴሌግራም ቻናላችን ላይ በመግባት ታገኙታላችሁ። ጀስት ክሊክ በማድረግ ወደ ኤክስነስ ዌብሳይት ይወስዳችኋል። እዚህ ላይ ቤዚክሊ ፎሬክስ፣ ጎልድ፣ ኮሞዲቲስ፣ ኢቭን ስቶክ ትሬድ የምታደርጉበትን አካውንት ሴትአፕ ማድረግ ይኖርባችኋል ማለት ነው። ጀስት ሬጂስተር ብላችሁ አካውንታችሁን ከከፈታችሁ በኋላ ያው ቬሪፋይ ነው የምታደርጉት። እሱን እንዴት እንደምታደርጉ የሚያስረዳ ስቴፕ ባይ ስቴፕ ዩቲዩብ ቪዲዮ አለ። እቺ ከላይ የምታዩት ፎሬክስ ትሬዲንግ ሪል አካውንት አከፋፈት የምትለው ማለት ነው። እሷን ብታዩት እንዴት አካውንት ከፍታችሁ ቬሪፋይ እንደምታደርጉ ስቴፕ ባይ ስቴፕ በቀላሉ ያሳያችኋል ማለት ነው። ኦሬዲ ቬሪፋይድ የሆነ የኤክስነስ አካውንት ካላችሁ ደግሞ ስቲል መሳተፍ ትችላላችሁ። ከናንተ የሚጠበቀው ይሄንን ቪዲዮ ስቴፕ ባይ ስቴፕ ፎሎ አድርጋችሁ ለታህሳስ ቻሌንጅ እንዴት አካውንታችሁን ሬጂስተር ማድረግ እንደምትችሉ ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው። ዋንስ የኤክስነስ አካውንታችሁን ሴትአፕ ካደረጋችሁ በኋላ ለውድድሩ የሚያስፈልጋችሁን የዴሞ አካውንት እንዴት ሴትአፕ እንደምታደርጉ ላሳያችሁ። መጀመሪያ ወደ ኤክስነስ አካውንታችን ሎጊን እናደርጋለን። ሎጊን ስናደርግ እንደዚህ አይነት ዳሽቦርድ ነው የሚያመጣልን ማለት ነው። ከላይ እንደምታዩት አካውንቱ ኦልሬዲ ቬሪፊኬሽን ኮምፕሊት አድርጓል ማለት ነው። እዚች ጋር ዴሞ ወደምትለው ዋጋ ነው የምትገቡት። እዚህ ጋር ኦልሬዲ የራሱ የሰጣችሁ ዴሞ አካውንት ካለ ለምሳሌ $10,000 እና የምትሰጧችሁ ከሆነ ራይት ክሊክ ትነኩና እዛው አርካይቭድ ውስጥ ትከቱታላችሁ ማለት ነው። ስለዚህ ለዚህ ቻሌንጅ የሚሆን አዲስ የዴሞ አካውንት ነው ሴት የምናደርገው። እሱን ለማድረግ እዚህ ጋር ኦፕን ኒው አካውንት እንለዋለን። ከዛን ስታንዳርድ የምትለዋ ላይ ኮንቲኒው እንላለን። እዚህኛው ጋር ዴሞ ነው የምንለው። ማክሲመም ሌቨሬጃችንን መቀየር ይኖርብናል። 1 to 200 እናደርጓለን። የትሬዲንግ ህጎቹን በተመለከተ ቴሌግራም ቻናላችን ላይ ቻሌንጁ ከመጀመሩ በፊት እናሳውቃችኋል። ቀጣይ ስታርቲንግ ባላንሳችሁን ወደ 50 ማውረድ ይኖርባችኋል። ከ50 ጀምሮ ማሳደግ ነው ማለት ነው የዚህ ትሬዲንግ ቻሌንጅ። ኒክኔም የፈለጋችሁትን መስጠት ትችላላችሁ ለአካውንታችሁ። ከዛ ለዚህ ዴሞ ትሬዲንግ የሚሆን ፓስወርድ ለብቻው ታወጣላችሁ ማለት ነው። ይሄ ፓስወርዳችሁ ከዋና ኤክስነስ አካውንታችሁ ጋር አንድ አይነት መሆን የለበትም። ይህንን ፓስወርድ መጨረሻ ላይ እንጠይቃችኋለን። ቻሌንጃችሁን ከጨረሳችሁ በኋላ አካውንቱ ሪቪው የሚደረግበት ነው ማለት ነው። ይሄ በምንም አይነት ከአካውንታችሁ ጋር ከሪል አካውንታችሁ ጋር የማይገናኝ ነው። ለዚህ ብላችሁ ሴት ታደርጋላችሁ። እሱን ከጨረሳችሁ በኋላ ክሬት አካውንት ነው የምትሉት። ዜን ጨረሰ ማለት ነው። ስለዚህ አካውንት ሰክሰስፉሊ ክሬትድ አለ። እዚህ ጋር እንደምታዩት $50 ያለው የዴሞ ትሬዲንግ ቻሌንጅ ከፈትን ማለት ነው። እዚህ ጋር ልብ ማለት ያለባችሁ እቺ በቀኝ በኩል ያለችዋ የአካውንት አይዲያችሁ ነው። መጨረሻ ላይ ሪቪው ስናደርግ እችንና ለዚህ አካውንት ያወጣችሁትን የትሬዲንግ ፓስወርዳችሁ ነው የምንጠይቃችሁ ማለት ነው። ገና ወደፊት ኢንስትራክሽኖች ይኖራሉ ቻሌንጁ ሲያልቅ ማለት ነው። ናው ይህንን ሴት ካደረጋችሁ በኋላ አልጨረሳችሁም፣ ስቲል ሬጂስተር ማድረግ ይኖርባችኋል። ይሄ ቻሌንጅ ፌር እንዲሆን ሁሉም ትሬደሮች የሚወዳደሩበትን የትሬዲንግ አካውንት አስመዝግበው ነው የሚጀምሩት ማለት ነው። ስለዚህ ይሄንን ለማድረግ እዚህ ከላይ አካውንት ቬሪፊኬሽን ኮምፕሊት የምትለዋንና አጌን ደግሞ እቺ $50 ዲፖዚት የተደረገባት ዴሞ አካውንት አንድ ላይ ስክሪንሻት ታነሱና ወደ ቴሌግራም አካውንታችን ትልኩልናላችሁ ማለት ነው። ስለዚህ ኢቲሲ ላይብረሪ ሰፖርት ዋን የምትለዋለች ወደዛ ስክሪንሻቱን ትልካላችሁ ማለት ነው። እዚህ ጋር ይሄንን አካውንት የከፈታችሁበትን ኢሜል አብራችሁ ታስቀምጣላችሁ ማለት ነው። ይሄንን ልካችሁ ከጨረሳችሁ በኋላ በቃ ዳትስ ኢት ሬጂስትሬሽን ጨርሳችኋል። ከናንተ የሚጠበቀው ቻሌንጁ የሚጀምርበትን ቀን መጠባበቅ ነው። ከዛ በፊት ኦፍ ኮርስ የትሬዲንግ ህጎቹን ፖስት እናደርግላችኋለን። ፕሊዝ ጋይስ እንግዲህ ያው ህጎቹን አክብሩ። ያው ቻሌንጁን ከዚህ በፊት እንዳያችሁ ከሆነ ኤቭሪቲንግ በስነ ስርዓት ነው ሪቪው የሚደረገው። ስለዚህ ህጎቹን ፎሎ እያደረጋችሁ ትሬድ አድርጉ ማለት ነው። እንግዲህ ሃቭ ፈን ጋይስ። ለሁላችሁም መልካም እድል ይሁንላችሁ።